ኑ አብረን እናልቅስ። ለምን እናት ብቻ? ለምን እንደሚደሎ በእንባ ጎርፍ ትጥለቅለቅ፣ በደም ትጨማለቅ፣ በዋይታ ትነቅነቅ? ለምን እንደሚደሎ? እንዴት ቻልሽው ሐዘኑን? እንዴት ሆነልሽ ሀገሬ የዘራዘር ታድባሬ? መቀበሪያ ያፈሬ የነነቴ መጠሪያ የሰው መሆን ክብሬ ሁሉ ነገሬ ምን ነው ዛሬ? ምን ነው ዛሬ አንገስሽን ደፍተሻል? ጎዳናሽ ተጎሳቅሎ በሐዘን ዳስከተመሻል። በምባሲቃ እጅ ተወርጅ ታስረሻል። ደምቢደሎ ጎዳናሽ ምን ነካው? ለወትሮ ሳቅ ፈንጠዝያ የሚቀናው ሲያሸበሽብ፣ የማይደክሙ አዝሎች ሲኖር የማይታክተው ዋይታን እንዴት ታግሎ መከፋትን በምን ቻለው? ልጅ ኃይሉ ኤፍሬም ብላቴናው ኃይሉ፣ ግንባርህን በጥይት ለሁለት ሲከፍሉት እነዚህ የሰይጣን ቁራጭ ክፉ አረመኔ፣ ሰው በላ የሰው አውሬዎች ምን አሉ? ምን በደል ሰራህ ወንድሜ? ያለ እድሜህ ያለ ፈቃድህ የሞትን ጽዋ ያጋቱ። ከሰው እንዳልተፈጠሩ ሕፃን ሆነው እንዳላዩት ምን አጠፋህና ታናሽ የጮርቃነት ዘመንህን አበባህን ያረገፉት ብርሃንህን ያጨለሙት? እኮ ምን ስም ሊያወጡልህ? አሸባሪ ወይስ ግንቦት ሰባት? ሰማያዊ ወይስ አልሸባብ? እኮ በምን ምክንያት በምን ሰበብ ህልምህን በአጭር ያስቀሩት? ስማኝ ብላቴናው ኃይሉ፣ የእናትህን በደል ልንገርህ። ጎዳና ላይ ተጋድመህ ደም በደም ተነክረህ ሞት ለብሰህ ስታይህ እየሞተች ታቀፈችህ፣ እየሞተች ሸኘችህ። ወላድ አሳረኛ እናት ሆይ ታደሉ፣ በአጋዜዎች ግልምጫ በእነዚህ አሪዎች እርግጫ ከነደምህ ሳመችህ። ኃይሉ ምን ትሁን እናትህ? ምን ትበልታናሽህ? አረ ያገር ያለህ፣ አረ የወገን ያለህ፣ የትላንትና ታሪክ ጠቅሰው ራሳቸውን ነቢይ በአምሳል ሙሴ መስለው በገቢር ግን ሳጥናኤል፣ የሕፃን ልጅ ደም መጣጭ ለኢትዮጵያ የጭንቁ ስል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኦ አምላኬ ስለምን ተውከኝ እያለች። መታሰቢያነቱ ለኃይሉ ኤፍሬም ይሁንልኝ። ድል ለመላው ኢትዮጵያ ሕዝብ፣ ሞት ለወያኔ።